ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም በጤና አደረሳችሁ እያልኩኝ መስቀልን እንደኔ የምታከብሩ በዓለም ላይ ላላችሁ በሙሉ መልካም በዓል እያልኩኝ እንደምታዩት ሪከርድ አድርጌ ነው እያወራሁላችሁ ያለሁት። መጀመሪያ የቀረጽኩትን ቀጥታ ማስተላለፍ አልቻልኩም። ለሱ ይቅርታ ጠይቃለሁ። ያለሁበት ቦታ ፓርክ ውስጥ ስለሆነ አካባቢ ላይ በጣም ሙዚቃ ነበረ እና በጣም የሚረብሽ ሙዚቃ ነበረ። የምፈልገውን ያህል ከእናንተ ጋር ማውራት መጫወት አልቻልኩም። ሰላምታ እንኳ የቀረጽኩትን ድምፁን አጥፍቼዋለሁ እንደምታዩት። አሁን ከዛ በኋላ ሪከርድ አድርጌ ነው መስቀል በዓልን ለመጀመሪያ ጊዜ ቤተ ክርስቲያን ደመራ ሳንሄድ ብቻችንን ያከበርንበት በዓል ነው። ያው እንደምታውቁት አሁን ኢትዮጵያም ላይ አሁን እንደ እስከ ዛሬው አይደለም የተከበረው። ቤተ ክርስቲያን ሄዶ ለማክበር እኛ ባለንበትም አካባቢ በኮሮና ምክንያት ልጆቻችንን ይዘን ሄደን ማክበር ስለማንችል ቤት ውስጥ ደግሞ ዝም ብለን ከምናሳልፍ ብለን ያው እንደምታውኝ አሁን እንጨት እየለቀምኩ ነው። ቡናችንን አፍልተን የአገር ልብሳችንን ለብሰን እንዳለው እንደ ወቅቱ እንዳመጣጡ ሁሉንም ነገር ማስተናገድ ግድ ስለሆነ ትንሽዬም እንጨት ብትሆን አስበን መዋሉ እግዚአብሔርን ማክበሩ ማንገሱ በጣም ደስ የሚል ስለሆነ እሱ ደግሞ የልባችንን ስለሆነ የሚያየው ትንሽዬ ደመራ እንደ አቅማችን ሰርተን አክብረናል። ለእናንተ ያላሳየኋችሁ ያው እነሱ መግባት ስለማይፈልጉ ነው። ቡናችንን ደግሞ ከሰላችንን አያይዘን እንደምታዩት መስቀልን አስበን ውለናል። እናንተም ደግሞ በያላችሁበት በደስታም ውስጥ በሀዘንም ውስጥ ሰው በስራም ውስጥ በብዙ ነገር ውስጥ ልንሆን እንችላለን። ብዙ እህቶቼ አረብ ሀገር ያላችሁ ማክበርም አትችሉም ልትኖሩ ትችላላችሁ። ግን ባና መከብርም እንኳ አስቦ መዋሉ ራሱ በጣም እግዚአብሔር ልባችንን ስለሚያይ ደስ የሚለናል። ለኛ ደግሞ እና ለወራችሁ እንኳ ባልችል ይህንን ሪከርድ አድርጌያለሁ። መልካም በዓል ይሁንላችሁ። የአመት ሰው ይበለን። መልካም ጊዜ ይሁንላችሁ። ደግሞ እንደዚሁ ሌሎችንም በዓሎች በሰላም ያድርሰን እያልኩኝ ይችን የቀረጽኳትን እንኳን አደረሳችሁ ሳልላችሁ እንዳልቀር በመልካም ጊዜ መልካም የመስቀል በዓል። በሌላ ቪዲዮ በድጋሚ ደግሞ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም በዓል።